ክርስቲያን ዩኒቨርሲቲ ኢንተርናሽናል ኮርዲኔተር የሆነው ዶክተር ገዛሃይ ወደ መድረክ። industry multi billion dollar industry alem aqaf industry na bizi industries rejim zaman experience yallo begilu degmo personal development sawochin marqat ke ethiopia aska south africa betelayyu hagerat yezoro sawochin train yemiyaderk sinager af yemiyaskefet experience knowledge babulu lenya ከኛ ጋር በመስራት እድለኛ የሆነ እዚህ ቢዝነስ ላይ ካገኘውትና ደስ ከሚለኝ ነገር ምንድነው ሰው ይሰጣቸዋል ስካውን ያያቸዋቸው የመጀመሪያው ሰው ማን ፋርማሲስት ነው ሁለተኛው ኤክስፒሪየንስ ያለው የቢዝነስ ሰው ነው ሶስተኛው ትራዲሽናል ሞደርን ማለት ነው አሁን ደግሞ ሶስተኛው ወደ መድረክ የሚመጣው ሰው በህይወት ውስጥ ደግሞ ፐርሰናል ዴቨሎፕመንት ላይ በተለይ ሰዎች ማብቃት ላይ እየሰራ ነው። ስለዚህ ብቁ ሰው መሆን ትፈልጋላችሁ አይደል? ዝግጁ ናችሁ? ስለዚህ ዶክተር ጂ ወቃ ድርጋን በታላቅ ወቃ ገዛኝ ወቃ ድርጋን ትክክለኛ ካኒጋናቹ አር ዩ ሬዲ የስ የስ ይመስላል አይመስ ሞቅ ባለ ድምጽ ነው የስ እንትልይ ሞገሳን ድምጽ አር ዩ ሬዲ በጣም አሪፍ ሳውዝ አፍሪካ ላይ የሊደር ስታር ኮሌጅ ዳይሬክተር የነበረ ኤክስፒሪየንስ ያለው ከዛ አሁን ደሞ የሆነ በራን ኳክቷል የሆነ መውጫ ቀዳዳ ፈልገን ሰክሰስፉል ለመሆን የምናስብ ሰዎች ነን አይደል እንዴ በሁሉ አቅጣጫ ሰክሰስፉል ለመሆን የሚያስብ ሰው የሚያንኳኳ ሰው ትክክለኛው ፕሪንሲፕል የሚከተል ሰው ሰክሰስፉል ከመሆን ወደ ኋላ ሊቀር አይችልም አይ ዊል ዱ ዋትኤቨር ኢት ቴክስ የሚል ምንም ይሁን ምን ለስኬቴ የሚያስፈልገውን ሁሉ አደርጋለሁ በትክክለኛ ፕሪንሲፕል እና መርህ ማለት ነው እንደዛ የሚያደርግ ሰው ሰክሰስ ላይ ይደርሳል ያረገ ነው ያንዳንዱ ሰው በዚህ ዓለም ላይ ያለው ሁሉ ሴልስ ያካሄደ ነው ማርኬቲንግ ያካሄደ ነው ማንንም ሰው ራሱን ያስተዋውቃል አይደለም አይታችሁ እንደሆነ አይደለም ላለመታወቅ የሚፈልግ ዝም የሚል ሰው የለም አይደል እኔ ማለት እንዴ ነው የተወለድኩት እንዴ ነው እንደዚህ እንደዚህ ነኝ ይሄን እንሰራለሁ ይሄን ነገር አለ ማርኬታይዝ ያደረገ ነው ራሱ ማርኬቲንግ እና ሴልስ መካከለ ያለው ዲፈረንስ ማርኬታይዝ ስታደርጉ አሁን በዚህ ቢዝነስ ውስጥ ማርኬታይዝ ታደርጋላችሁ እንደገናም ሴል ታደርጋላችሁ ሴልስ ማለት ዲሉ ክሎዝ ሲደረግ ሰውየው መጥቶ አብሯችሁ ሊሰራ ሲወስንና ፕሮዳክቱን ገዝቶ ይሄን ቢዝነስ ሲጆይን ሲያደርግ ሴልስ ካይደን እንላለን አይደል የዛን ጊዜ ጥቅም እናገኛለን ከዛ በፊት ግን ፕሬዘንቴሽኑን በሉት ይሄንን ቢዝነስ ለማስተዋወቅ ያለውን ነገር ስታወጡት ሁሉ ምን ያረጋችሁ ነው ማርኬታይዝ ያረጋል ለማናቸውም የህይወት እንቅስቃሴያችሁ ለማናቸውም የህይወት ግብና ህልማችሁ በጣም ወሳኙ ትልቁ ኢንግሪዲየንት ጽናት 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 ወሳኝ ነገር የሆነ በራ እንኳክቷል የሆነ መውጫ ቀዳዳ ፈልገን ሰክሰስፉል ለመሆን የምናስብ ሰዎች ነን አይደል እንዴ በሁሉ አቅጣጫ ሰክሰስፉል ለመሆን የሚያስብ ሰው የሚያንኳኳ ሰው ትክክለኛውን ፕሪንሲፕል የሚከተል ሰው ሰክሰስፉል ከመሆን ወደ ኋላ ሊቀር አይችልም I will do whatever it takes me ምንም ይሁን ምን ለስኬቴ የሚያስፈልገውን ሁሉ አደርጋለሁ በትክክለኛ ፕሪንሲፕል እና መርህ ማለት ነው እንደዛ የሚያደርግ ሰው ሰክሰስ ላይ ይደርሳል